በኦሮሚያ ክልል የተለያዩ አካባቢዎችና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን በሚገኙ የተለያዩ ከተሞች አሸባሪውን ሸኔ የሚያወግዙ ሰልፎች ተካሂደዋል ኦነግ ሸኔ የኦሮሞ ህዝብ ጠላት እንደሆነና ቡድኑ ከጥፋት የተለየ አላማ የሌለው በመሆኑ በኦሮሞ ህዝብ ላይ ለዘመናት የሽብር ተግባር ሲፈጽም መኖሩን ሰልፈኞቹ ገልጸዋል አባኦ ሸኔን ሞ ኦነግ ሸኔ ለ50 ዓመታት በላይ የኦሮሞን ህዝብ ሲያሰቃይ ይኖሯል አሁንም የኦሮሞ ህዝብ ጠላትነቱን በገሃድ አረጋግጧል ኦነግ ሸኔን ታግለን በመቅበር የሀገራችንን ኢትዮጵያን ሰላምና ልማት እናረጋግጣለን ሸኔ እኛን ሊወክል አይችልም ኢትዮጵያዊነት አንድ ነው ኢትዮጵያዊነት ፍቅር ነው ኢትዮጵያዊነት ብልጽግና ነው ኢትዮጵያዊነት ህብረት ነው ኢትዮጵያዊነት ልማት ነው እዚህ ጋር በመገኘት በኢትዮጵያዊነት ሁል ጊዜ እኩር አለው ሸኔ በላለፋች ዱም ኦነግ ሸኔን ለማውገዝን የመጣ ነው የኦሮሞ ህዝብ ከአሁን በኋላ በኦነግ ሸኔ አይታለልም ህዝባችንን ለአመታት በማታለል ለስቃይና መከራ አዳርጓል ሁላችንም ሸኔንና የእሱን ዓላማ ለማስፈጸም የሚንቀሳቀሱ አካላትን ነጥለን በማውጣት መታገል አለብን ኦነግ ሸኔ የኦሮሞ ህዝብ ነጻ ወጣለሁ በሚል ሽፋን ሲንቀሳቀስ የነበረ የህዝቡ ጠላት መሆኑን የተናገሩት የለገጣፎ ከተማ ከንቲባ ወይዘሮ ሀይባ ይህ ዓላማው እንደማይሳካለት ተናግረዋል ሸኔ የኦሮሞ ህዝብ ጠላት ነው የኦሮሞን ጠላት የሚመክትና ነጻነትን የሚያመጣ አይደለም ለ ዓመታት አመታት በአሜሪካና አውሮፓ ሀገራት እየዞረ ኦሮሞን ነፃ አወጣለሁ እያለ ገንዘብ ሲሰበስብ የኖረ መሆኑን የኦሮሞ ህዝብ ሁሉ ሊያውቅ ይገባል አሁን ያገኘነውን የእኩልነትና የነፃነት ጉዞ ሊያደናቅፍብን አይገባም ምክንያቱም የእኛ ትግል የእኩልነትና በእውነት ላይ ተመሰረተ ነው ሽብርተኛው ኦነግ ሸኔ በኦሮሞ ህዝብ ላይ ሲደርስ የነበረውን ግፍ ለመመለስ እየተንቀሳቀሰ ነው ያሉት የብልጽግና ፓርቲ ህዝብ ግንኙነት ኃላፊ ዶክተር ቢቂላ ይህ ዓላማው ከመነሻውም የከሸፈ ስለሆነ አይሳካለትም ብለዋል ሀዶሊን ኦሮሞ ሙጫሴ አጀፈሜር የኦሮሞ እናት ካአሁን በኋላ የልጇ አስክሬን ላይ ተቀምጣ ታለክስም ይህ ሊቆም ይገባል ሸኔዎች ይህንን መልሶ ለማምጣት የፈጸማችሁት ጋብቻ ብቻ አይሳካም የኦሮሞ ህዝብ ተመልሶ ወደ ባርነት አይገባም አንገቱንም አይሰብርም በቀዝቃዛ ቤት ውስጥ ሊታሰርም አይችልም ጥፍሩም ሊነቀል አይችልም የኦሮሞ ህዝብ አሁን ከኢትዮጵያ ብሔር ብሔረሰቦች ጋር አንገቱን ቀና አድርጎ በጋራ ለመኖር ሀገርን በጋራ ለማስተዳደር የፖለቲካና የኢኮኖሚ ነጻነትንም በጋራ ለማሳካት ነው እየሰራ ያለው ይህ ደግሞ እየተሳካለን ነው አሸባሪው ኦነግ ሸኔ ይህንን ወደኋላ ለመመለስ እያደረገ ያለው መፍጨር ጭራ አይሳካም በኦሮሞ ወጣቶች መስዋዕትነት በመጣው ለውጥ ወደ ሀገር የገባው ሸኔ የኦሮሞ ህዝብ ጠላት ነው ያሉት ደግሞ የቡራዩ ከተማ ከንቲባ አቶ ጀግናው ግዛው ናቸው ይህ አሸባሪው የሸኔ ቡድን የኦሮሞ ህዝብ ችግር ውስጥ በነበረበት ወቅት ወጣቶች እጃቸው መሳሪያ ከታጠቀ ኃይል ጋር በመፋለም መስዋት ሲሆኑ የት እንደነበር አይታወቅም አንድ ጥይት እንኳን ተኩሶ ለኦሮሞ ህዝብ ትግል ድርሻ አልወሰደም ይሁን እንጂ አሁን የኦሮሞ ህዝብ በመስዋዕትነት ባመጣው ለውጥ ወደ ሀገር የተመለሰው ሸኔ ለኦሮሞ ህዝብ ጠላትነቱን በማሳየት የህዝባችንን ታሪክ ለማበላሸት እየሰራ ነው ተላላኪ ነው ተላላኪ ነው